ሰላም እንዴት ናችሁ የቻናላችን ቤተሰቦች እንዴት ቆያችሁ? ዛሬ በዚህ ቪዲዮ ደግሞ አንድ በጣም አስተማሪ የሆነ ነገር ይዤላችሁ መጥቻለሁ። ዲስቢሊፍ አለማመንን ወይም ጥርጣሬን በእንግሊዝኛ እንዴት መግለጽ እንዳለባችሁ እናያለን። ለምሳሌ she is nearly 8 years old አንድ ሰው እሷ 80 ዓመት ልሞላት ነው አንዲትን ወጣት ልጅ ብላችሁ እናንተ ካላመናችሁም ልጅቷችን ብትመስል ማለት ነው በጣም ወጣት ከሆነች አለማመናችሁ እንዴት መግለጽ እንዳለባችሁ እናያለን። እንዲህ ብላችሁ መግለጽ ትችላላችሁ። not kidding አታሹፍ፣ not kidding አታሹፍ። I don't believe it አላምንህም፣ I don't believe it አላምንህም። I can't believe you ላምንህ አልችልም፣ I can't believe you ላምንህ አልችልም። በጣም እርግጠኛ ስለሆናችሁ እንደዚህ መከራከር ትችላላችሁ። impossible impossible ሊሆን አይችልም፣ ሊሆን አይችልም። incredible incredible የማይታመን ነው፣ የማይታመን ነው። I don't believe a word you say አንድም ቃል አላምንህም፣ አንድም ቃል አላምንህም። impossible ሊሆን አይችልም። incredible የማይታመን ነው። I don't believe a word you say አንድም ቃል አላምንህም፣ አንድም ቃል አላምንህም። surely not surely not ትክክል ሊሆን አይችልም፣ ትክክል ሊሆን አይችልም። come off it come off it ምንም አላምንህም ለማለት come off itን መጠቀም እንችላለን። get out of here ወራጅ አለ ወይም አቁም አላምንም ለማለት get out of hereን መጠቀም እንችላለን። surely not ትክክል ሊሆን አይችልም። come off it ምንም አላምንህም። I was not born yesterday I was not born yesterday I was not born yesterday ካላችሁት የትላንትና ሕፃን አይደለሁም አትሸውደኝ እያላችሁ ነው። it can't be true it can't be true እውነት ሊሆን አይችልም። it can't be true እውነት ሊሆን አይችልም። I was not born yesterday የትላንትና ሕፃን አይደለሁም አትሸውደኝ። What kind of fool do you think I am? What kind of fool do you think I am? ሞኝ መሰልኩ፣ ሞኝ መሰልኩ ለማለት what kind of fool do you think I am ማለት ትችላላችሁ። hard to swallow አልተዋጠልኝም ወይም ለማመን ያስቸግራል ለማለት hard to swallow ማለት ትችላላችሁ። አልተዋጠልኝም ለማመን ያስቸግራል ለማለት what kind of fool do you think I am? ሞኝ መሰልኩ። cut the comedy cut the comedy ቀልድህን አቁም። cut the comedy ቀልድህን አቁም። ወይም do you think I was born yesterday ማለት ትችላላችሁ። ትንሽ ቅድም ካየነው ጋር ይመሳሰላል። ሕፃን መሰልሁ አትሸውደኝ ለማለት do you think I was born yesterday ማለት ትችላላችሁ። cut the comedy በሚለው መግለጽ ትችላላችሁ። ቀልድህን አቁም cut the comedy። ክብራም ቤተሰቦች ከዚህ ቪዲዮ እንደተማራችሁ እርግጠኛ ነኝ።
በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ። ቻናላችንን ሰብስክራይብ ማድረጋችሁን እንዳትረሱ። እንግሊሽ ፎር ቢጊነርስ ኢን አማሪክ ይከታተሉ።